من عنده ولقى وزانه يتولد قلت ميرا ولقى انه يتولد نعطوا له بلستي لقيت عند سيا اجبع بلستي تاتش السما لقيتها اسميه يا من جنكت اسميه يا لا سقا لكمت انتي تسليه جيت عميه يا من جنكت جيت عميه يا لا هاليليا عند اللي جنو يالش اسم عمرو لك هيدا اللام بس تو تتشنق يالش عند اللي جنو يالش بس اسم بتعمل تتشنق يالش اجيشن بتعصي نعم استيانة لقيتها ما أنو مياج أبى جبا نسوس ترسيالة هذا تاج السماء من ربع داولة تبرع هولة أي أسطر سلني على يهومي على يهومي من ربع داولة تبرع هولة انت نش يت نوم بيتش هون توتو نايا هون توتو اه اه كي هولت دقيقه بوالا بلجي شي لاي انكون بشتا انكون يا امرو كيس منم عند نغر بيجي نبي امين كزي وته ساتيجي امين كسو غي متا سوال لزي ماي بي اندي كومو سي اندي تتاوالاچو استيجي اندي ارغنا ايزوش بيات كزي بوالا سلا يروساليم ما الناس مو يسوع لج ناي تولو بلاش استنج لا جيت هذا السيالو يا جبا جبا لك عايزة جي مكبر كتي متا ولون من غيرنا تسادركا الصبح كتر وبسات مزه بس يكرس على سنت كاسي اسمي يا من جنكت اسمي يا لا سقط لقمت جيت زلي جيتامي يا من جنكت جيتامي يا لا سقط لقمت جيت وان وانا جد وانا نسو ولالي والماركت باين الرجالي ديدي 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 كسي كوني تتا كناب جد سيفي دي غالتا وانا جد وانا جد وانا نسو ولالي والماركت باين الرجالي ديدي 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 كسي كوني تتا كناب جد سيفي دي غالتا اوه دو فر اوه دو ورد ريغم ورد ريغم نسي قال تفيدن هادو فانا مسي اتشاد بارم انقن موتولي فارسين الراغل جنة نتجالي اما اما اتم ما كنما اتم ما كنما اتم ما كنما اتم ما كنما كبر علي كبر علي كبر كبر علي كبر كبر علي كبر كبر علي كبر لانت ميكبا مقدس ميكبا كبر علي كبر علي كبر سوفي تينا يال يا يال قمت اكسابر يترى وبقينو داويتي داويتي باتي سوكيا ودو مرتو يال انا داكبر اسو ما اكبرو يال Hallelujah! Hallelujah! Get humble, come now. Amen. Indeed, Nelly. Salam Belaste. Dante, you would take care. Amen. About you, Alum, I only be with? Alu. Alu? In the game, my own nigger. True, the other. አንተ ገና ዛሬ መተህ ነው እዚህ ግቢ? አይ መጥቻለሁ። ይሁዲ እዚህ ነበር። ይሁዲ? አዎ።
የናቲ ፎቶ ይዛል? የናቲ የለ የአባቴ ብቻ ነው። የአባቴ የአባቴ ነው። አባቴ ነው። አህመድ ነው። አህመድ አባ ነው። አህመድ አባ ነው። ለጌታ አንድ ሰው ያጨብጭብ እስቲ። እድርታችሁ ይሰማ ለጌታ ከስ እኔም እንዲህ ወደረሰኝ ከመቅበዝ በል እሱ በቃ ሲለኝ ያመራራ እኔ ከአባቴ ጉዳይ በላይ በተለይ በእናቴ በኩል ያለው ጉዳይ ያለው በእናቴ በኩል ያለው ጉዳይ ያለው መጥታየው ከጥንቆላ ጋር በተያዘ የሚሰሩ ሰዎች በጣም መጥፎ አደገኛ ጠንቋይ አያታለሁ። አዎ እግዚአብሔር ሰው ከዚህ በፊት ሰሞኑም እዚህ ነቀምቴ ወስጄ እዛ ሆስፒታል ነበር። የኔ አባትም ያማል እናቱም ያማል፣ ግን እነሱ በጌታ አይደለም፣ እኔ ብቻ ነው ጌታ የተቀበሉ። አሁን በጌታ አለ መሆን ብቻ አይደለም፣ እኔ ከባድ ጥንቆላ መንፈስ ያለው እና በተለይ በእናት በኩል ያለው ጉዳይ ከባድ ጉዳይ ነው የማየው። ደግሞ ሁሌ ራሱ ያማታል፣ አይን ያማታል፣ የቀኝ እግር ያማታል፣ ማፀን ያማታል። ልክ ነው እግዚአብሔር ሰው እኔ የጌታ ፍቅሩ ይገርመኛል። ከጥንቆላ ጋር በተያዘ እኔ የምሰራ አሳየኝ፣ በሽታ ሁሉ አሳየኝ አለ። ንገራት አይሻ ትፈወ አይሻ ናት። ለጌታ ክብር አበቃለት ህይወቴ አከተመ ብዬ ነበር በትሬ ለመለመ አይቆረጥ በኢየሱስ ፍጹም ተስፋ ይባረካል ዳርቻ ልጸልላችሁ። አዎ ከዛሬ በኋላ እንዲህ ይሆናል። በቅርብ ጊዜ ውስጥ ቤተሰቡን ትወርሳለህ። አሜን። አባቱን ትወርሳለህ። አሜን። አራት ትወርሻለሽ። አሜን። አሰነ ይወርሳለህ። በሰነ ትወርሳለህ። መላፋን ትወርሳላችሁ። አሜን። ታገለግላለህ። አሜን። እኔ ብልሲ እኔ ይቀበላለሁ። ይቀበላለሁ። ነቢይ ሆኜ እነሳለሁ። ነቢይ ሆኜ አገለግላለሁ። ከዛሬ በኋላ ስሜ ተቀይሮ ነቢይ አብርሃም አህመድ ዳባ ሃሌሉያ አሜን። እንዲህ ያለ ነው የፈለገ ጉዳይ ዛሬ ቢመጣ ሐዋርያ ሰይዳንሳ ይጸልይልኛል፣ ይቀበኛል። ባዶጅ አልመጣም ብዬ በኦሮሚያ ጽፈ መጣው። አንተ ግን በአማርኛ አገለገልከኝ። እስቲ ዝም ብለህ አንደኛ እስቲ አንብብ እስቲ። ሂዳ ሂዳን ኮከነራ ከፈለም እንጀሪ ዝም ብለህ ከተጣው ትገለ ካርታ መነኮኛና ካሜራ ሰደፋረት መነዋቀዩ ከይሳከን ጅራዱ በከሰና ከረደና ከንዲበ ሃሌሉያ እስቲ አሜን እስቲ። እኔ በልሲ እኔ ይቀበላለሁ ይቀበላለሁ። ጌታ ጌታ በፋይናንስ በፋይናንስ ይባርከኛል ይባርከኛል። መርገም ይሰበራል መርገም ይሰበራል። የጌታ ቤት በኔ ይሰራል የጌታ ቤት በኔ ይሰራል። ሶስተኛ እስቲ አንብብ ልሲ። ሶስተኛ ሶስተኛ የእግዚአብሔር ቤት ውስጥ ይሰራል ብዬ በኦሮምኛ አንብብ ልና። አዎ ምን ይላል? መነዋቀዩ ከየሰ ጅራችሁ ወጀችሁን በርባደኝ። ለጌታ ደስ ያለ ሰው ያጨብጭ። ዋናንቼት ዋናኒሱ ወላለ ወልማኬት ባየነራጫለ ዲደዲደ ዲደዲደ ከስኮኒ ጠታ ካላብቸለ ሲፊቴ ጋላታ ዲደዲደ ዲደዲደ ከስኮኒ ጠታ ካላብቸለ ሲፊቴ ጋላታ ኦዱ ኩዱ ጋላታ ኦድሜ ኩዱ ጋላታ ኦዱ ኩዱ ሃሌሉያ። እንዳይ ጋጭ እንጂ ችግር የለም።
እናቶን ቀይ ልጅ ነቢ የሐሳብ ግጭት እንዳይመጣ እንጂ ለጸልያለ አሜን አትሉማ ቀኝ ከፈርግልኝ አረ በጌታ እንዲ ሆና እኔ የዛሬ የቃሉ ሐሳብ አንኛ ቃል ይሄ ነው ማልልኝ ከቤታቹ ካህን አይጠፋም አሜን ማልልኝ ከቤታቹ ነቢይ ይነሳል አሜን ማልልኝ ከቤታቹ አገልጋይ ይነሳል አሜን አረ አገልጋይ ይነሳል አሜን ተንበርክሽ ተንበርክና ና just understand በእጅ አንተ በእድሜ ዘመን እንደ አጥቶነ አሜን ዛሬ ምንም የለም አይደለም ሁሉ አልተመቸም አይደለም ስራ እንቢ አለ አይደለም እንደዚህ የማይወደልኝ ገለ ዛሬ በጸጋ በኃይል አሜን ይሳካል በጌታ በኢየሱስ ስም አሜን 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 ውጥር በሰጠ ጌታ ውለታ ከሳም